ታርቄ አስታርቃለሁ። አፋር ሰመራ ኤርፖርት ላይ ነው የምገኘው። ይህ እንግዲህ የመጨረሻ ሊሆን ይችላል፣ ምክንያቱም አብዛኛው ቦታዎች ከበር ተደርገዋል። ታርቄ አስታርቃለሁ። አፋር ሰመራ ሱልጣን አሊንፊራ ኤርፖርት እንገኛለን። ታርቄ አስታርቃለሁ። አፋር ታርቄ አስታርቃለሁ። አፋር ክልል አላሎቤድ። ከዚህ ከጀርባ የሚገኘው የፍል ውሃ ነው። ጭሱም እንደሚታየው ነው። አላሎቤድ ይሄ ተራራ ደግሞ ከፍተኛ የወርቅ ክምችት አለበት ተብሎ የሚታየው የኢትዮጵያ ፓርት ነው። ታርቄ አስታርቃለሁ። አፋር በረሃ ነው የሚመስለው። ከኋላ የተመልከቱት ታርቄ አስታርቃለሁ። አፋር ታርቄ አስታርቃለሁ። አፋር አፍዴራ። አፍዴራ ማለት ከጀርባ ያለው ያኛው ሀይቅ ነው። ይህ አፍዴራ ዋናው የጨው ክምችት ያለበትና ጨው የሚመረትበት ነው። አፋር አፍዴራ። ታርቄ አስታርቃለሁ። አፋር አፍዴራ። ታርቄ አስታርቃለሁ። አፋር አፍዴራ። ከጀርባ የሚገኘው የአፍዴራ ሀይቅ ነው። እንደዚህ እንደምትመለከቱ ዋና የጨው ክምችት ያለበትና ጨው የሚመረትበት የፍል ውሃም የሚገኝበት ነው እና ታርቄ አስታርቃለሁ። አፋር አፍዴራ። አፋር አፍዴራ። ታርቄ አስታርቃለሁ። እንዱፎ አፋር። እንዱፎ አዳይ ገዳማዊቱ፣ ገዳማዊቱ እንዱፎ አፋር ገዳማዊቱ። ታርቄ አስታርቃለሁ። ሎጊያ ነው የሚገኘው። አፋር ክልል ነው። በአፋር ክልል ውስጥ የሎጊያ ከተማ ከሰመራ በጣም ቅርብ ርቀት የምትገኝ ነች ብቻ። ታርቄ አስታርቃለሁ። ሎጊያ አፋር። ታርቄ አስታርቃለሁ። አዋሽ። አዋሽ ይህንን ይመስላል። አፋር ክልል ነው ያለው። ታርቄ አስታርቃለሁ። አመሰግናለሁ። ታርቄ አስታርቃለሁ። አዋሽ። አዋሽ 7 ኪሎ ከተማው ይሄን ይመስላል። አመሰግናለሁ። ታርቄ አስታርቃለሁ። አዋሽ። አፋር። አፋር። ታርቄ አስታርቃለሁ። አዋሽ 7 ኪሎ። አዋሽ 7 ማለት እንግዲህ ከፍተሻ ጣቢያው 7 ኪሎ ስለሚርቅ ነው። ታርቄ አስታርቃለሁ። አዋሽ። አፋር። ታርቄ አስታርቃለሁ። አፋር። አዋሽ 40። አዋሽ 40። አፋር። ታርቄ አስታርቃለሁ።